Ambassador Sonia Nielan Sanamdum is Mission Ambassador in Heron. My name is Sonia Highland. I'm the Irish Ambassador in Ethiopia. Enjoy watching Ambassador Show. ታዲያስ መሪም እንዴት ነሽ? እንኳን ወደ ቤታችን መጣሽ። ችግር የለውም እባክሽ ግቢ። ግቢ ሳንዲ ትባላለች። Thanks for being our guest. እኔም አመሰግናለሁ። So how long have you been an ambassador in Ethiopia and how did you feel when you first knew that you were going to move here? So I've been here for almost 2 years. I arrived at the very beginning of August 2017. እዚህ ከመጣሁ 2 ዓመት ሆኖኛል። በ2017 ነሐሴ መጀመሪያ ላይ ነው የመጣሁት። ከኢትዮጵያ በፊት በሜክሲኮ የአየርላንድ አምባሳደር ነበርኩ። ሜክሲኮ ሆኜ በቀጣይ የምመደብበት ሀገር የት እንደሆነ ለማወቅ እየጠበቅኩ ነበር። የውጭ ጉዳይ ሚኒስቴርን የተቀላቀልኩት ከ23 ዓመት በፊት ነበር እና መጀመሪያ ስገባ የሰው ኃይል ኃላፊው ምን እንደሚያስደስተኝ የት መስራት እንደምፈልግ ጠይቆኝ ነበር እና አፍሪካ ውስጥ ያለ ቦታ በመደብ በጣም ደስ እንደሚለኝ ነገርኩት። ከዛ ከ21 ዓመት በኋላ ሜክሲኮ ሆኜ ቀጣይ ምድብ የት እንደሚሆን ለማወቅ እየጠበቅኩኝ ነበር እና ወደ ኢትዮጵያ እንደምሄድ ተነገረኝ። በጣም ደስ ብሎኝ ነበር። ወደ አፍሪካ ሀገር ልሄድ እንደሆነ ሳውቅ በተለይ ደግሞ ወደ ኢትዮጵያ መሆኑን ስሰማ በጣም ተደሰትኩኝ። ትልቅ ታሪክ ያላትና በጣም የተለየች ሀገር በመሆኗ ደስታዬ ወደር አልነበረውም። That's beautiful. So what are the culture like is there cultural similarities or other sorts of similarities that you found between your country and Ethiopia? So I think one of the similarities I think that እንደሚመስለኝ ኢትዮጵያንና አየርላንድን የሚያመሳስላቸው አንድ ነገር ቢኖር ለታሪክ ለቅርስና ለባህል ያለን ትልቅ ቦታ ነው። አየርላንድ የምትታወቅበት ነገር አንዱ ከክርስትና በፊት ጀምሮ የነበሩ ባህሎች አሁንም ድረስ ተጠብቀው መቀመጣቸው ነው። ከክርስቶስ ልደት በፊት ከ3ኛው ክፍለ ዘመን ጀምሮ ክርስትና ከመጣ በኋላ እንዲሁም ከስልጣኔ መምጣትም በኋላ የተሰሩ ሐውልቶች አሁንም ድረስ አሉ። ስለዚህ ለረጅም ጊዜ የቆዩ ቅርሶችና ታሪኮች አሉን እና ወደ ኢትዮጵያ መጥቼ እንደ ላሊበላና አክሱም ያሉ ቦታዎችን ስጎበኝ በሁለቱ ሀገር ባህል መሃል ያለውን መመሳሰል ተረዳው። በእርግጥ ሁላችንም የምንኖረው አሁን ባለንበት ጊዜ ላይ ነው። በአየርላንድና ኢትዮጵያ ግን ሰዎች ያለፈ ታሪካቸውንም ወደ ኋላ መለስ ብለው ያያሉ እና በተለይ ኢትዮጵያውያን በሺ የሚቆጠር ዓመታትን ለቆየው ባህላቸውና ታሪካቸው ጠንካራ የሆነ ስሜት አላቸው። እኔ ያየሁት መመሳሰል ይሄንን ነው እና በዚህ ዓመትም በተለይ ጠቅላይ ሚኒስትራችን በመጡ ጊዜ ይሄንን በተግባር አይተናል። ከባህልና ቱሪዝም ሚኒስቴር ጋር በመሆን ላሊበላን ጎብኝተው ነበር እና የባህልና ቱሪዝም ሚኒስቴርን ወደ አየርላንድ ሄደው እንዲጎበኙና እኛ የሀገራችንን ታሪክና ባህላዊ ቅርሶች እንዴት ለቱሪዝም እንዳስተዋወቅን ልምድ እንዲወስዱ ጋብዘዋቸው ነበር እና ሚኒስተር ሂሩት በግንቦት ወር አየርላንድን ጎብኝተው የተለያዩ ጥንታዊ ቅርሶቻችንን አይተው ነበር። በተጨማሪም እንዴት እንደምንጠብቃቸውና እንደምናስተዋውቃቸው እንዲሁም በምን መንገድ ለገበያ እንደምናቀርባቸው ሊያዩ ችሏል እና በዋናነት በአየርላንድና በኢትዮጵያ መሃል አለ ብዬ የማምነው መመሳሰል cultural heritage through tourism and particularly through rural tourism. So Minister Hirut visited Ireland in May and went to see some of our ancient monuments and to look at how we market and how we protect our cultural heritage, but also make sure that we take advantage of it through tourism. So there's that really lovely link, I think, between Ireland and Ethiopia, and that's the first thing that struck me when I came here. That's beautiful. So like tell us more about your country, more about Ireland. So that our audience can also get, more exposure. Yeah. So Ireland we're a small island off the coast of Europe. So we're Ireland በአውሮፓ ዳርቻ የምትገኝ ትንሽ ደሴት ናት። በአውሮፓ ሰሜን ምዕራብ ክፍል እንገኛለን። የህዝብ ብዛታችን 6 ሚሊዮን ብቻ ነው። ስለዚህ ከኢትዮጵያ በጣም ያነሰች ሀገር ናት። ኢትዮጵያ ካሳለፈቻቸው ታሪኮች ብዙም የማይለያዩ ታሪኮች አሉ። እስከ ቅርብ ጊዜ ድረስ አየርላንድ ደሃ ሀገር ነበረች። ረጅም የስደት ታሪክ አለን። በ1840ዎቹ ብዙ አየርላንዳውያን ድህነትንና ድርቅን ሽሽት ወደ አሜሪካ፣ ካናዳ፣ አውስትራሊያ፣ እንግሊዝና ወደ ተለያዩ የአውሮፓ ሀገራት ተሰደዋል። ስለዚህ ልክ እንደ ኢትዮጵያ ብዙ ዲያስፖራዎች አሉን። በአሁኑ ሰዓት 6 ሚሊዮን ሰዎች ብቻ በደሴቷ ይኖራሉ እንበል እንጂ በዓለም ዙሪያ ያሉ 17 ሚሊዮን የሚሆኑ ሰዎች እንደ ቤታቸው ያስቡታል። ስለዚህ 17 ሚሊዮን ሰዎች የአየርላንድ ዘር አለባቸው። አብዛኞቹ በአሜሪካ ይገኛሉ። 35 ሚሊዮን የሚሆኑ በአሜሪካ የሚገኙ ሰዎች የአየርላንድ ዘር እንዳለባቸው ይናገራሉ። በተመሳሳይ ኢትዮጵያም ብዛት ያለው የዲያስፖራ ቁጥር አላት። ግን የቅርብ ጊዜ ዲያስፖራዎች ናቸው። ሰዎች ከአየርላንድ መሰደድ የጀመሩት ከብዙ ክፍለ ዘመናት ጀምሮ ነው እና የድህነት የድርቅና የስደት ታሪክ አለን። ይህ በተወሰነ መልኩ ኢትዮጵያ ካሳለፈቻቸው ችግሮች ጋር ተመሳሳይነት አለው። በተጨማሪም እንደነገርኩሽ በደሴታችን ለታሪካችን፣ ለቅርሳችን፣ ለሙዚቃችን፣ ለዳንስ፣ ለስነ ጽሁፍ ትልቅ ቦታ ይሰጣል። ስለዚህ ሀገራችን በታሪክና ቅርስ ላይ ያተኮረች
የነበረች ናት። በርግጥ ያንን ወደ ዘመናዊ ዓለም አምጥተናል። የድሮ አኗኗርን አንከተልም። ቢሆንም ግን ለባህልና ታሪካችን ህይወት እንዲኖረው እናደርጋለን። እንዲሁም በቱሪስት የሚዘወተር ደሴት ነው። እንዳልኩት የህዝብ ብዛታችን 6 ሚሊዮን ቢሆንም 12 ሚሊዮን ሰዎች ያህል በየአመቱ መጥተው ይጎበኙናል። የህዝብ ብዛታችን እጥፍ የሆኑ ቱሪስቶችን ለመሳብ ችለናል። ሌላው ልክ እንደ ኢትዮጵያ ግብርና ላይ እናተኩራለን። በዓለም ላይ ከዋናዎቹ የስጋና ወተት ተዋጽኦ ላኪ ሀገራት ውስጥ ነን። በአውሮፓም በዓለምም ከዋናዎቹ እንመደባለን። ስለዚህ ጠንካራ የሆነ የገጠር ህይወት አለን። እንዲሁም ዘመናዊ ሀገር በመሆኗም ብዙ የከፍተኛ ቴክኖሎጂ ውጤቶችን ለዓለም እናቀርባለን። ብዙ የሳይንስ ፈጠራዎች አሉን። ቢሆንም ግን ገጠራማውን የአየርላንድን ክፍል አሁንም የምንኮራበትና ለአየርላንድ በጣም ጠቃሚ የሆነ ክፍል ነው። That's really interesting. So, like, which culture of Ethiopia did you most like? Were you attracted to when you first came? Like, the first culture that hit you? I mean, I think what I was attracted to in Ethiopia, to be honest, is the diversity of cultures. እንደሚመስለኝ ኢትዮጵያ ውስጥ የሳበኝ ነገር ያለው የባህል ብዛት ነው። እንደመጣው ከአዲስ አበባ ውጪ መጀመሪያ ሄድኩት ጋምቤላ ነበር እና በጣም ለየት ያለ ባህል አላቸው። በቀጣይነት የጎበኘሁት ደግሞ የሶማሌን ክልል ነበር። እዛም የራሱ የሆነ የተለየ ባህል አለ። በኋላ የሄድኩት ደግሞ ትግራይ ነበር። እሱም እንዲሁ የተለየ ባህል አለው እና ከአንዱ የኢትዮጵያ ባህል አንዱን አስበልጬ መምረጥ የምችል አይመስለኝም። ግን ስለ ኢትዮጵያ በጣም የሚገርመኝና የሚያስደንቀኝ ነገር ቢኖር የባህሎቹ በጣም መለያየት ነው። ከኢትዮጵያ ውጪ ስትኖሪ ኢትዮጵያውያን ምን ያህል የተለዩ እንደሆኑ፣ ምን ያህል ባህሎች እንዳሏቸውና ሀገሪቱ የተለያዩ ባህሎችን እንደያዘች መረዳት አትችይም። እና ወደ አየርላንድ ስመለስ የማረሳው ነገር ያንን ይመስለኛል። ያለው ልዩነትና ያሉትን ባህሎች ብዛት አረሳውም። ሌላው አንድ ስመጣ ያስደነቀኝ ነገር ብዛት ያላቸው የክርስትናና የእስልምና እምነት ተከታዮች ደስ በሚል ሁኔታ አብረው መኖራቸው ነው። ያ ደግሞ በዓለም ላይ ሁሉም ቦታ የምታገኙ ነገር አይደለም። ይህ ኢትዮጵያውያን በእለት ተእለት ህይወት ውስጥ የሚያሳልፉት እንደ ሀገር ያላቸው ትልቅና ጠቃሚ ነገር ነው። በእርግጥ መታወቅ ያለበትን ያህል እውቅና አልተሰጠውም፣ ግን ኢትዮጵያውያን ሊኮሩበት የሚገባ ነው። Very important part of Ethiopian day-to-day life in Ethiopia that probably isn't as well known as it should be, but it's a real tribute to Ethiopian people. Please explain to us about your flag color and the symbols. What does it stand for? Yeah, so it's actually also, our flag is also expresses the diversity of culture. ባንዲራችን በአየርላንድ ውስጥ ያለውን የባህል ብዝሃነት የሚያሳይ ነው። በእርግጥ የኢትዮጵያን ያህል ብዛት ያላቸው ባህልና ቋንቋዎች የሉንም፣ ግን አየርላንድ ውስጥ ያሉትን ሁለት ዋና ባህሎች ያሳያል። አረንጓዴው የናሽናሊስት አየርላንድ ባህልን ያመለክታል። ብርቱካናማው ደግሞ ዩኒየኒስት የሚባለውን የአየርላንድን ባህል ይወክላል። አየርላንድ ለ800 ዓመታት ያህል በእንግሊዝ ቅኝ ተገዝታ ነበር። ነጻነታችንን ያገኘነው በ1922 ነው። አሁንም ድረስ ብዙ ዜጎቻችን ከዛ ባህል የመጡ ናቸው። ማለትም ከእንግሊዝ ጋር ትስስር እንዳላቸውና እንግሊዛዊነት የሚሰማቸው ሰዎች አሉ። ስለዚህ ባንዲራችን ለናሽናሊስቶች አረንጓዴ አለ፣ ለዩኒየኒስቶቹ ደግሞ ብርቱካናማ፣ እንዲሁም መሀል ላይ ደግሞ በሁለት መሀል ያለውን ሰላም ለማሳየት ነጭ አለ። Great. So which Amharic or Ethiopian language words have you got to catch since you've been here? Well, I was telling you earlier, I have a very big and very shaggy dog. ቀደም እንደነገርኩሽ ትልቅና ጸጉራም ውሻ አለኝ እና ትንሽ አንበሳ ይመስላል። መጀመሪያ ያወቅኩት ቃል ፈረንጅ የሚለው ነው። ሁለተኛው ቃል ደግሞ አንበሳ ነው። ምክንያቱም ሰፈር ውስጥ ያሉ ትንሽ ልጆች አንበሳ መስሏቸው ነበር። አዎ ትልቅ ነው፣ ቀላ ያለ ብርቱካናማ ጸጉር አለው። ከዛ ደግሞ ለልጆቹ ውሻ እንጂ አንበሳ እንዳልሆነ ለማሳወቅ ውሻ የሚለውን ቃል መማር ነበረብኝ። ስለዚህ የመጀመሪያዎቹ 3 የተማርኳቸው አማርኛ ቃላት እነዚህ ናቸው። Okay, so which music is your favorite music? Feel free to select the music of your country to our audience. So the music that I've chosen is an Irish song called Kasansu. እሺ አሁን የምመርጠው የአየርላንድ ሙዚቃ ካሳንሱ ጎይን። ሙዚቃው ላይ ያለው ያዘፋፈን ስልት ባህላዊ የሆነ ሻኖስ የሚባል የአየርላንድ ስልት ነው። ትርጉሙም የድሮ ስታይል እንደማለት ነው። በመሳሪያ ብቻ የታጀበ ነው። አብዛኞቹ ከብዙ ጊዜ በፊት የተዘፈኑ ዘፈኖች ናቸው። ይህ ካሳንሱ ጎይን የሚባለው ሙዚቃ የፍቅር ዘፈን ነው። ከአንዲት ወጣት ጋር ፍቅር ስለያዘው ሰው ነው። ወደ ቤቷ ይሄዳል፣ ግን የልጅቷ እናት ልታየው አትፈልግም። ካሳንሱ ጎይን ማለት ጭድ ማሰር እንደማለት ነው። ከዛ ጭዱን ለማሰር ገመድ እንዲይዝላት ትጠይቀዋለች። ገመዱን ይዝላታል። ገመዱን ይዞላት እየጎተተው እየረዘመ ሲሄድ ከቤቱ ይወጣል። አዎ በሩን ትዘጋበታለች። በጣም ቆንጆ ሙዚቃ ነው። የሚያስቅ ታሪክ ያለው ቆንጆ ሙዚቃ ነው።
So, what are the major works and activities that your embassy does here in Ethiopia? So, Ethiopia is our biggest partner for development cooperation. ኢትዮጵያ ልማትን በተመለከተ በዓለም ላይ ትልቁ አጋራችን ናት። የአየርላንድ ኤምባሲና የአየርላንድ እርዳታ ድርጅት ማለትም የመንግስታችን ልማት ኮርፖሬሽን ፕሮግራም ከየትኛውም የዓለም ሀገራት በበለጠ በኢትዮጵያ የልማት ኮርፖሬሽን ፈንድ ላይ መዋዕለ ንዋይ እናፈሳለን። ለኛ በጣም ጠቃሚ የሆነ አጋርነት ነው። በዚህ ዓመት የሁለቱ ሀገራት 25ኛው ዓመት የዲፕሎማሲ ግንኙነት ይከበራል። እዚህ ኤምባሲ የከፈትነው በ1994 ነው። ግን ከዛ በፊት በህዝቦቻችን መሃል ግንኙነት ነበረን። እንዳልኩሽ ኢትዮጵያ ውስጥ ትልቅ የልማት ኮርፖሬሽን ፕሮግራም አለን። በማህበራዊ ጥበቃ፣ በስርዓተ ጾታ፣ በአስተዳደርና የገጠር ኑሮ ላይ ያተኩራል። ላለፉት 6 ዓመታት በአመት 30 ሚሊዮን ዩሮ ያህል አውጥተናል። በድምሩ በ6 ዓመታት ውስጥ 5 ቢሊዮን ብር ያህል አውጥተናል። ለቀጣዮቹ 5-6 ዓመታት ደግሞ አዲስ እቅድ ይዘን ለመንቀሳቀስ እየሰራን ነው። በተመሳሳይ ዘርፎች ለመስራት አስበናል። ከጤናና ማህበራዊ ጥበቃ በተጨማሪ የኢትዮጵያን የለውጥ ጉዞ ለመደገፍ እናስባለን። ስለዚህ ፖለቲካዊና ኢኮኖሚያዊ ድጋፍ እናደርጋለን። ባለፈው ሳምንት የኢትዮጵያን ብሔራዊ ምርጫ ቦርድ በገንዘብ ለመደገፍና በ2020 የሚካሄደውን ምርጫ ነፃና ፍትሃዊ እንዲሆን ለማገዝ ስምምነት አድርገናል። እንዲሁም ለኢትዮጵያ ፓርላማ ድጋፍ ለማድረግ በሂደት ላይ ነን። ተወካዮች በሙሉ አቅም እንዲሰሩና እንደ ህግ አውጪ አካል ስራቸውን እንዲያከናውኑ ለመርዳት አስበናል። በአጠቃላይ የኢትዮጵያ መንግስት አስፈላጊ በሆኑ ፖለቲካዊም ኢኮኖሚያዊም ጉዳዮች ላይ እየረዳን ነው። እንዲሁም ለህዝቡ መሰረታዊ የሆኑ ጤናና ማህበራዊ ጥበቃን የመሳሰሉት ላይ እንሳተፋለን። Do their duty as a legislative body. So we're very focused on trying to support government of Ethiopia priorities, both in terms of economic and political reform, and also in terms of basic services for the population in health and in social protection. Would you please explain about Bob Geldof and the embassy and the things that you do here? So, well, Bob Geldof, as you know, was a famous musician. ቦብ ጊልዶፍ በአየርላንድ በጣም ታዋቂ የነበረና አሁንም ድረስ ያለ ሙዚቀኛ ነው። በ1984 የትግራይና የአማራ ክልሎች በድርቅ በተመቱ ወቅት ቦብ ጊልዶፍ የሙዚቃ ኮንሰርት በማዘጋጀት በድርቅ የተጎዱትን ሰዎች ለመርዳት የሚውል ገንዘብ ሰብስቦ ነበር። money for famine relief in Ethiopia at that time. ከዛ በመቀጠል ብዙ ስራዎችን በኢትዮጵያ ሰርቷል። የራሱን የእርዳታ ድርጅት በመክፈት ድህነትን ለመከላከል ብዙ ስራዎችን ሰርቷል። በኢትዮጵያና በአየርላንድ መሃል ላለው ግንኙነት ትልቅ አስተዋጽኦ አድርጓል ብዬ አስባለሁ። ግን ከ1984 በኋላ ኢትዮጵያ ብዙ ተቀይራለች። ኤምባሲያችንን የከፈትነው በ1994 ነው። ግንኙነታችን በዋናነት ያተኮረው በልማት ላይ ቢሆንም ንግድ፣ ትምህርትና ባህላዊ ትስስሮችንም ፈጥረናል። እንዳልኩሽ ቦብ ጊልዶፍ በሁለቱ ሀገራት ላይ ትልቅ አስተዋጽኦ አድርጓል። ግን ያ ብቻ አይደለም። በኢትዮጵያ ታሪክ ከባድ የነበረ ጊዜ ነበር። አሁን በጥሩ መንገድ ስንመለከተው ግን ያ የእርዳታ የነበረ ግንኙነት አሁን ሰፍቶ ወደ ጠንካራ አጋርነትና ለብዙ ዓመታት ወደሚቀጥል ትስስር ማደጉ እጅግ በጣም ደስ የሚል ነገር ነው። A partnership that can grow, I think, for the next decade and indeed centuries. እሺ ተመልካቾቻችን የምንገኘው በአየርላንድ ሬዚደንሲ መኖሪያ ግቢያቸው ውስጥ ነው ማለት ነው። ጥሩ ቆይታ እንደነበረን ተስፋ አደርጋለሁ። ቀጥሎም በርካታ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። አምባሳደር Can you tell us embassy was established? የተከፈተው በ1994 ነው። ከ25 ዓመታት በፊት ማለት ነው። ስለዚህ በዚሁ ዓመት የኢትዮጵያና የአየርላንድ ዲፕሎማሲያዊ ግንኙነት 25ኛ ዓመት በዓሉን እናከብራለን። በኢትዮጵያ የመጀመሪያው አምባሳደር ማርቲን ግሪን ይባሉ ነበር። ኤምባሲውን ያቋቋመው እሱ ነው። ይመስለኛል 10 ያህል አምባሳደሮች በእነዚህ ዓመታት እዚህ ሰርተዋል። እኔ በ2017 መጥቼ እስካሁን ድረስ አለሁኝ። Tell us in brief of what your embassy does here, like the scholarship, job opportunities. And such and such. So we've quite a big embassy here. I mentioned before too. ኤምባሲያችን ትልቅ ነው። ቀደም እንደነገርኩሽ በዓለም ላይ ትልቁ የልማት ኮርፖሬሽን ያለው እዚህ ነው። 35 ያህል ሰራተኞች አሉ። 6ቱ ከአየርላንድ የተመደቡ ሲሆን ቀሪዎቹ ኢትዮጵያውያን ናቸው። ጤና፣ የተመጣጠነ ምግብ፣ አስተዳደርና ማህበራዊ ጥበቃ ላይ ብዙ ስራዎችን እንሰራለን። ስለዚህ አብዛኞቹ ሰራተኞቻችን የሚሰሩት እነዚህ ነገሮች ላይ ነው። የንግድና ኢንቨስትመንት ዘርፍም አለን። ለቪዛ የቆንስላ ክፍል አለን። እንዲሁም ትምህርት ላይ እንሰራለን። ስለዚህ ለኢትዮጵያውያን ተማሪዎች አየርላንድ የሚማሩበትን እድል እናመቻቻለን። የልምድ ልውውጥ ፕሮግራም ላይ መሳተፍ ለሚፈልጉ የአየርላንድና የኢትዮጵያ ዩኒቨርሲቲዎችም ሁኔታዎች ምቹ ናቸው። ስለዚህ ሰፊ ስራ እየሰራን ነው።
And how is the trade relation between Ireland and Ethiopia? So it's growing. It's still relatively እያደገ ነው። small. It's አሁንም about ትልቅ 60 የሚባል million አይደለም። euro a year. በአመት 16 ሚሊዮን ዩሮ ያህል ነው። 200 ሚሊዮን ብር አካባቢ ማለት ነው። ማደግ የሚችልበት ብዙ እድሎች እንዳሉ እያየን ነው። ባለፈው ከ18 ወር እስከ 2 አመት የሚሆን ጊዜ ውስጥ ብዛት ያላቸው የአየርላንድ ድርጅቶች ወደ ኢትዮጵያ መጥተው የንግድ ትስስሩን ለማጠናከር ሁኔታዎችን አይተው ነበር። የግብርና ምርት፣ የቴሌኮም እና የተለያዩ ዘርፎች ላይ የተሳተፉ ድርጅቶች ወደዚሁ በመምጣት ለመስራት ፍላጎታቸውን አሳይተዋል። ኢትዮጵያ ለስራ ትመቻለች የሚለውን ነገር በማጥናት ላይ ናቸው። እኛም ከኢትዮጵያ መንግስት ጋር በመሆን የንግድና ኢንቨስትመንት ዘርፉ ላይ አብረን እየሰራን ነው። አየርላንድ በዓለም ላይ በቀጥተኛ የውጭ ኢንቨስትመንት ፍሰት አንደኛ ናት። ያ ደግሞ በሀገር ውስጥ ያለውን የንግድ ኢንዱስትሪ እንዲያድግ ረድቶታል እና ይሄን ልምዳችንን ከኢትዮጵያ መንግስት ጋር መጋራት እንፈልጋለን። ይህም በተመለከተ ከኢትዮጵያ ኢንቨስትመንት ኮሚሽን ጋርና ከጠቅላይ ሚኒስተሩ ቢሮ ጋር እየተነጋገርንና የአየርላንድን የንግድ ኢንቨስትመንት ተሞክሮ እንዲሁም የውጭ ኢንቨስተሮችን እንዴት መሳብ እንደሚቻል ያለንን ልምድ እየተጋራን ነው። For attracting foreign direct investment and seeing if any of those experiences can be useful for the Ethiopian government. Ambassador. And what does one got to do to visit Ireland? So it's great since 2015. ከ2015 ጀምሮ የኢትዮጵያ አየር መንገድ ወደ አየርላንድ ደብሊን በቀጥታ በረራ ጀምሯል። ይህ በጣም ጥሩ ነገር ነው። ምክንያቱም ከአየርላንድ ወደ ኢትዮጵያ የሚመጡትን እንዲሁም ወደ አየርላንድ የሚሄዱትን ሰዎች ብዛት ጨምሯል። አሁን ላይ በረራው ወደ ደብሊን የሚሄደው በማድሪድ ስፔን አድርጎ ነው። ወደ አየርላንድ መጓዝ የሚፈልጉ ኢትዮጵያውያን ወደ ኤምባሲያችን በመምጣት ቪዛ መጠየቅ ይችላሉ። የድህረ ገጽ አድራሻችን ስክሪኑ ላይ የሚታየው ነው። ወይም ደውለው ቪዛውን ለማግኘት የሚያስፈልጉትን ቅድመ ሁኔታዎች በተመለከተ መጠየቅ ይችላሉ። አብዛኛውን ጊዜ ቪዛ ለማግኘት ከ6 እስከ 8 ሳምንት ይወስዳል። አንዳንዴ ከዚያ ያነሰ ጊዜም ይወስዳል። ለስራም ሆነ ለጉብኝት ወደ ሀገራችን መሄድ የሚፈልጉ ሰዎች ወደኛ በመምጣት የቪዛ አሰጣጡን በተመለከተ ያላቸውን ጥያቄ ጠይቀው በሚፈልጉት ጊዜ የቪዛ ጥያቄያቸው ተመልሶ ቪዛውን እንዲያገኙ እናደርጋለን። Ambassador. And tell us about your family status. I mean, you live here with your family. አዎ How many children do you have? So I have two children, one ሁለት ልጆች አሉ። የመጀመሪያው 14፣ ሁለተኛው 10 ዓመታቸው ነው። የሚማሩትም እዚሁ ነው። ለጊዜው ለእረፍት ወደ አየርላንድ ሄደዋል። የሚኖሩትና የሚማሩት ግን እዚሁ ኢትዮጵያ ውስጥ ነው። All right. So what do you do for fun with your family? So well, you can see I have a large dog. እንደምታዩ ትልቅ ውሻ አለኝ። ከሱ ጋር የእግር ጉዞ አድርጋለሁ። የመናገሻ ፓርክን፣ የጉለሌ ቦታኒካል መናፈሻንና የእንጦጦ ተራራን መውጣት አዘውትራለሁ እና ከውሻዬ ጋር ብዙ የእግር ጉዞ እናደርጋለን። እንደ ማንኛውም ወላጅ ደግሞ ልጆችን ከአንድ ቦታ ወደ ሌላ ቦታ በመውሰድ ጥሩ ጊዜ አብረን እናሳልፋለን። እነሱንም በስፖርትና በሌሎች ማህበራዊ ነገሮች ላይ አሳትፌ ከነሱ ጋር አብረን ጊዜ እናሳልፋለን። Lots of time is spent with them or bringing them places. Ambassador. Thanks for being our guest. But before we say goodbyes, please feel free to pass out message to the other ambassadors here in Ethiopia and also to our audiences. So I would say to the audience, I would say ለተመልካቾች የምለው ስለ አየርላንድ ለማወቅና ለመጎብኘት ስለመጣችሁ በጣም አመሰግናለሁ። የአየርላንድ ኤምባሲ አየርላንድና ኢትዮጵያ ያላቸውን ግንኙነት ለማጠናከር ሁሌም ይሰራል። ብዙ ኢትዮጵያውያን አየርላንድን ለስራም ሆነ ለጉብኝት እንዲሁም ለትምህርት መጥተው እንዲያዩ እንፈልጋለን። ስለዚህ ዋና መልእክቴ ነው፣ ስለ አየርላንድ እወቁ እንዲሁም ጎብኙን ነው። Okay. And for the ambassadors? ለሌሎቹ አምባሳደሮች ለነሱ ያለኝ መልእክት በዚህ ጥሩ ፕሮግራም ላይ እንዲሳተፉ ነው። Ambassador. Is a gift that Eshi Media Production and the whole team got you a gift. በጣም አመሰግናለሁ። አሁን ልክፈተው። በጣም ነው የሚያምረው። በጣም አመሰግናለሁ። that's the Amharic script, right? የአማርኛ ፊደላት ናቸው አይደል? በጣም ደስ ይላል። Until the end. Great. So I have to learn Amharic. አማርኛ መማር ሊኖርብኝ ነው። Great. All right. በጣም አመሰግናለሁ። Ambassador. እሺ ተመልካቾቻችን በዛሬው የአምባሳደር ፕሮግራማችን እንግዲህ ቆይታችን ይሄን ይመስል ነበር። በሚቀጥለው ሳምንት በሌላ ኤምባሲ ከሌላ አምባሳደር ጋር እስከምንገናኝ መልካም ሳምንት ይኑርላችሁ።
አምባሳደር